Action. Hi, Amanda. Brano? Ah, Brano. ምን ልሰራ መጣ? ምናት ሰላምታ ይቀር? ሰማኝ። ለሰውዬ ያንተ ሰላምታ ለእኔ መጣም ቀረ ምንም አያደርግልኝ። ምናት መነጋገር አለብን። እኔ እናንተ የሚያነጋግረን ጉዳይ የዛሬ ሁለትና ሶስት ዓመት አብቅቶለታል። አሁን እባክህ ዞር በልኝ። ወደ ሽ ቤት ያለው ሰውዬ አንተን እኮ ነው ያናገርኩ ያልኩት። ወዴት ነው የምትሄደው? ይሄ እኮ ዘው ተብሎ የሚገባበት መጠጥና ክለብ ቤት አለ። ከል